ዛሬ እንግዲህ የምንነጋገረው አሁን ከቅርብ ጊዜ ወደዚህ በአዲስ አበባ ከተማ የወፍ ንጉስ ወይም ፒኮክ ቅርጽ ያለው አንድ ስታቹ ወይ ሀውልት ወይም ቅርጽ በመደረጉ አንዳንድ ሰዎች ብዙዎቻችሁ በተለያየ መንገድ እንድታብራራልን ፒኮክ ምንድን ነው፣ ምንም ነው ድኖት የሚያደርገው የሚጠቁመው ባላችሁ መንገድ፣ እኔ ካለኝ መረጃ በመነሳት እንግዲህ ፒኮክ በተለያየ የዓለም ታሪክ ውስጥ በተለይ እዚህ ዓለማችን ከጀርባ ሆነው በሚመሩ ጨለማን ከለበሱ ሶሳይቲዎች ወይም ሲክሬት ሶሳይቲዎች ጋር በተያያዘ መልኩ ረጅም ታሪክ ያለው ነው። ፒኮክ የትራንስፎርሜሽን አዲስ ለውጥ የመምጣት ጉዳይንም ያመላክታል። እንደውም አንድ ኤንሸንት ኦርደር አለ፣ ፒኮክ ኤንጅል ኦርደር የሚባል ሲክሬት ሶሳይቲ። ይህ ኦርደር መሰረቱ በጣም ረጅም ጊዜ ያስቆጠረ ነው። እስከ ልክ ከጋርደን ኦፍ ኤድን ወይም ከገነት የአዳምና ሔዋን መፈጠር ጊዜ ጀምሮ የነበረውን በመጽሐፍ ቅዱስ የወደቀው መላእክትን ሳጥናኤልን ሁሉ ወደ ማምለክና ወደ መጥቀስ ይሄዳል ትምህርቱ። እንግዲህ በጣም ረጅም ጊዜ ያስቆጠረ ኦርደር ነው ማለት ነው። እና ዚህ ሲክሬት ኦርደር ኦፍ ፒኮክ ኤንጅል ተብሎ ይጠራል። መላእክት ሀውስ ይሉታል እነሱ ሲያመልኩት የሚጠሩት። እንግዲህ ይሄ ለሌላ ጊዜ የምናስቀምጠው ጉዳይ ነው። ግሪኮች ፒኮክን የማይሞት ቢሞትም እንደገና ደግሞ ታድሶ የሚነሳ እንደ ፊንክስ አይነት ወፍ እንዳለው ራይዚንግ ፍሮም ደ አሽስ እንዳለው ከዚህ በፊት እንደተነጋገርንበት አይነት ማለት ነው። ከፊንክስ ወፍ ጋር አመሳስለው ይናገሩታል። ስፕሪቹዋል ሚቲክል ወፍ ነው ይላሉ። ማለት ማጂካዊ የሆነ ወፍ ማለት። ይሄ የሚያሳየው የመታደስን ከጥቁ የመውጣትን ያም ማለት በመጽሐፍ ቅዱስ ዲያብሎስ ከስሩ የሚወጣበትን መውጣቱንም የሚያበስርበትን መንገድ የሚገልጽ ነው ብለው ይናገራሉ። ስለዚህ ስለ ፒኮክ በርድ ሲናገሩ እና ትራንስፎርሜሽን ነው የሚያሳየው በገላው ላይ ያሉት አይኖች ደግሞ ዘ ኦል ሲንግ አይ ማለት ከየአቅጣጫው እንዲያዩ ተደርገው የተፈጠሩ በመሆናቸው ምክንያት በእነሱ ሚቶሎጂ በግሪኮች እና በጥንት ግብጾች ሚቶሎጂ ከፀሐይ ጋራ የፀሐይን አምልኮ ጋራ አብረው ያመሳስሉታል። በተጨማሪ እንግዲህ በፒኮክ ላይ የምናያቸው የተለያዩ አይኖች በተለያዩ ሀገሮች በእስራኤልን ጨምሮ አይን ሀራ፣ በቱርክም እንደዚሁ፣ በተለያዩ አረብ ሀገሮች አይን ሀራ ማለት የቡዳ መንፈስን ይከላከላል ብለው የሚጠቀሙባቸው አሚሌቶች ራሳቸው የተቀረጹትና ዲዛይን የተደረጉት ከዚህ ከወፍ ንጉስ ላባ ላይ ካለው ቅርጽ ተወስዶ ነው። እንግዲህ ይህ ከየት መጣ? ይህ ትምህርት ስንል ከቶራ ሳይሆን በአይሁድ እምነት ታልሙድ ከሚባለው ይሄ አጉል ከሆነው አንደርግራውንድ ካለው የአይሁድ መምህራን እውቀትና ትምህርት ነው ማለት ነው። ስለዚህ ይህ ወፍ ይሄ ምስል በኦከልት ወይም ደግሞ ይሄ የተለየ እምነት ባላቸው ሰዎች እና
ሲክሬት ኦርጋናይዜሽን ውስጥ ዘንድ በጣም ትልቅ ምልክትን ያያዘ ነው። ከዚህ ጋራ በተያያዘ መልኩ ማንሳት የሚኖርብን ኢሉሚናቲዎችም ይህንን ፒኮክ ምልክት እንደ ራሳቸው ለአምልኮታቸው እንደ ድብቅ ምልክት አድርገው ይጠቀሙበታል። በተለይ ለኤልጂቢቲዩ ሶሳይቲ ኮሚኒቲ ማለትም ይሄ ሆሞሴክሹዋል ጌይ ሶዶማዊ የሆነ ህብረተሰብ ማለት ነው። አንደኛ ያው ከዚህ በፊት እናንተም እንደምታውቁት የቀስተ ደመናውን ምልክት የእግዚአብሔር ለኖ ቃል ኪዳን የገባለትን ምልክት እነሱ ገርብጠውት ለራሳቸው አርማ አድርገውታል። እንደ ስድብ ማለት ነው እንግዲህ። እና የተለያዩ አሁን የቴሌቪዥን ጣቢያዎች በተለየ ይህን የኤልጂቢቲ ኮሚኒቲ የሚደግፉ ይህንን የወፍ ምልክት የፒኮክ ምልክት ነው እንደ አርማቸው አድርገው እየተጠቀሙ ያሉት። እና ማለት ከቀስተ ደመናው ምልክት ጋር አብረው ጎን ለጎን ሊያካሂዱት ይሞክራሉ። እንደውም ቅርብ ጊዜ ወደዚህ የተለያዩ ማስታወቂያዎች እና የመንገድ ላይ ምልክቶች ከጌይ ፕራይድ ከሚባለው ጋርም አብረው እንደ አርማቸው አድርገው እየተጠቀሙበት ይገኛሉ። እንግዲህ ይህ በቴሌቪዥን ጣቢያዎች እንደ አርማ መጠቀም ብቻ ሳይሆን ከዚህ ጋር አብሮ ይሄ የወፍ ንጉስ ምስል በቫቲካንም ይገኛል። በቫቲካን ይሄ ፓይነል ግላንድ የሚባለው ማለት በቡዲስቶችም እምነት ይሄ ሶስተኛው አይን ወደ ውስጥ በዮጋ ፕራክቲስ በሚያደርጉ ሰዎች ወይም በቡዲዝም በሚከታተሉ ሰዎች ፓይናል ግራንድ የሰርዳይ የሚባለው ሶስተኛ አይን የውስጥ አይን የተጠበቀውን ምስጢር የምናውቅበት ብለው የሚገልጹትን በቫቲካን እነኚህ ሁለቱ ወፎች ጋርድ ሲያደርጉ ሲጠብቁ ከግራና ከቀኝ ተቀምጠው ያለበትም ሐውልት አለ። እዚህን የፓይናል ግላንድ ቅርጽ ወደ ግብፅ ሚቶሎጂ ስንሄድ በግብፅ ታሪክ አኑናኪ የሚባለው በእጁ ይዞት እናያለን። ብዙ ጥናቶች እንደሚጠቁሙት ይህ ፓይናል ግላንድ ቅርጽ አዳም ከዚህ ፍሬ ብትበላ ትሞታለህ ብሎ እግዚአብሔር በገነት ያስጠነቀቀውን የሰው ልጆችን ወደ ሞት የሚወስደው ፍሬ የሚያሳይ ነው የሚሉ ጥናቶችን በሰፊው ይገኛሉ። በአሁኑ መመርመርና ማንበብ ለሚፈልግ ሰው ይህ እንግዲህ እንዴት ከሃይማኖት ጋራ ከክርስትና ጋራ እንዴት ሊገናኝ እንደሚችል እኔ አላውቅም። የሚገናኘው ይሄ ኤሶትሪክ ከሆነው ድብቅ ከሆነው ኦከልት ወይም ጨለማ የለበሰው ሶሳይቲ ወይም ህብረተሰብ የሚያስተምረው ትምህርት ጋር የተያያዘ እውቀት ነው። ዛሬ አይናችሁን ጨፍኑና ወደ ውስጣችሁ ተመልከቱ፣ ከዛ እውቀቱ ይበራላችኋል፣ ትራንስግሬት ታደርጋላችሁ፣ ትራንስግሬሽን ኦፍ ዘ ሶል እያሉ ቡዲስቶቹ የሚያመለክቱት የአይምሮ ክፍል ያለው በዚህ በፓይናል ግላንድ በሚሉት በግንባራችን መካከል በስተጀርባ በኩል ያለ ነው ብለው ከሚያምኑባት ጋራ የተያያዘም ጭምር ነው። እንግዲህ ይሄ ትምህርት ለምን በመዲናችን በአዲስ አበባ ይሄ ሐውልት እንደተመረጠ እንግዲህ ማውቀው ነገር የለም። ቤተመንግስትም አካባቢ ለምን እንደሆነ አላውቅም። ግን እስካሁን እንደተነጋገር ነው ይህ ምልክት በትክክልም ረጅም ጊዜ ታሪክ ያለው ጨለማ የለበሰው ሶሳይቲና ማህበረሰብ የሚጠቀምበት ምልክት ነው። ከዛም አልፎ ተርፎ ደግሞ የኤልጂቢቲው ወይም የሶዶማዊ ህብረተሰብ እንደ አርማው አንግቦት የሚንቀሳቀሰው ዋነኛ አርማ ነው። አንዳንድ ጊዜ እንደውም ራሳቸውን ገሃድ ያላወጡ ሶዶማውያን የመውጣታቸውን ሁኔታ የሚያበስር ነው
ወደ ጋድ ራሳቸውን ሲያወጡ ማልቲፋሴትድ ማለት እነታኛ እነ ማንነታቸውን በትክክል ይገልጻሉ ብለው የሚናገሩበትም ሁኔታ አለ። ከዚህ ጋራ ሌላ መጠቆም ፈልገው ነገር ፒኮክ የሚለው ቃል ጠያፍ በሆነ መልኩ የሁለት ቃላቶች ጥምር በመሆኑ ማለት ፒ የሚለው አንዱ ቃል ሆኖ PEA ሌላው ቃል ደግሞ ኮክ የሚለው ቃል ሁለቱ ለየብቻ እነኚህ ሶዶማውያኖች ሲያስቀምጡት ትርጉሙ ሌላ ነገር ይሆናል። ፒ ማለት መሽናት ይሆንና ያኛው ደግሞ የወንድን ሀፍረተ ስጋ የሚገልጽ በመሆኑ ምክንያት ይመርጡታል። ቃሉን ለዚህ አግባብ ላልሆነ ተግባራቸውና ህይወታቸው ከዚህ ጋር ተያይዞ የኢሉሚናቲ አባል የሆነችው የዘፈን አቀንቃኝ ካቲ ፔሪ ይህንን አርማ እና ስሙንም ስያሜውንም የበለጠ እያጮኸችለት ይገኛል እና አልበሞቿ፣ አለባበሶቿ፣ በዘፈኖቿ ውስጥ ያለው ስንኝ ራሱ ይሄ ፒኮክ የሚለውን ሁለቱን ቃል አጎልብታ እና አግና እየተናገረች ያለ ነው። ስለዚህ ከሶዶማውያን ህብረተሰብ ጋር ይበልጥ በይበልጥ በይበልጥ የተያዘ ምልክት ነው ማለት ነው። ይሄ ምልክት በአሁኑ ወቅት እንግዲህ ይህንን ስጨርስ እንግዲህ የሙዚቃውን ካቲ ፔሪን ሙዚቃ እንድታዩት ከዚህ ጋር እንዴት የተመሳሰለ መሆኑንም አብራችሁ እንድትገነዘቡት በማሳየት ይህንን ፕሮግራም ጨርሳል። Juicy J. Let's rage. I knew you were gonna.